ደሴ ከተማ ባውንስ ሰዓት ሬሳ በሬሳ የሆነችበት ሁኔታ ነው ያለው። ይሄ እንግዲህ መስማትም የማትፈልጉና ያልጠበቃችሁት ነገር ነው የተከሰተው። ትላንትና ለሊት እንግዲህ የተፈጠረውና ደሴ ከተማ ላይ ያላሰባችሁትና መስማትም የሚዘገነናችሁ ነገር ተከስቷል። ይሄ ምንድነው? ደሴ ከተማ ውስጥ እንግዲህ ህዝባችን በአንድነት አብሮ የበላ አብሮ የኖረ የደሴ ከተማ ነዋሪ የሆኑት የትግራይ ተወላጆች የኢትዮጵያን መንግስት እየደገፉ እነዚህ ወራሪ ገዳዮች አሸባሪዎች እኛን አይደግፉንም አይወክሉንም ሲሉ የነበሩት ጁንታው የተወሰነ ፓርት የከተማውን ክልል ሰርጎ በመግባት የተቆጣጠሩ እየመሰላቸው እያንዳንዱ የትግራይ ተወላጅ ከደበቀበትና ካስቀመጠበት የመገናኛ ሬዲዮንና ክላሹንና ስናይፐሩን ይዞ ወጥቶ ያገር መከላከያ ሰራዊትን ከጀርባ መውጋቱን ልገልጽላችሁ እወዳለሁ። በተረፈ ሶስተኛ ፖሊስ ጣቢያ ሰኞ ገበያ አካባቢ የሚገኘውን ፖሊስ ጣቢያ እዛው የከተማ ነዋሪዎች እንደዘረፉ፣ ሌሎች አካባቢዎችም የመንግስት ተቋማትን ለመዝረፍ ሙከራ ሲያደርጉ በቁጥጥር ስር ውለው እርብጃ እንደተወሰደባቸውና ደሴ ከተማ ባውንስ ሰዓት ሬሳ በሬሳ የሆነችበት ሁኔታ ነው ያለው። ይሄ እንግዲህ መስማትም የማትፈልጉና ያልጠበቀ ቃጭት ነገር ነው የተከሰተው። እነዚህ ማህበረሰቦች እንግዲህ ሌሎች ከተሞች ላይ ኮምቦልቻ አካባቢም አሁንም ደሴ አካባቢም ጥበቃ እየተደረገ ይገኛል። መንግስት አፋጣኝ እርምጃ ካልወሰደ በስተቀር አዲስ አበባም ያሉ የትግራይ ተወላጆች እንዱ አይነት ስራ ለመስራት ስለሚችሉ ጥንቃቄ ይደረግ እየተባለ ይገኛል። እያንዳንዱ ዜጋ እያንዳንዱ ኢትዮጵያዊ እያንዳንዱ የትግራይ ተወላጆች መገናኛ ሬዲዮ አላቸው። እያንዳንዱን መኮንኖች ያረፉበት ጋዜጠኞች ያረፉበትን ሆቴል እየመረጡ ሎኬሽን እየላኩ ሲያስደብድቡ እንደነበረ የተደረሰበትና በግልጽ በአገር መከላከያ ላይ ያስቀመጡትን የቡድን መሳራ የነፍስ ወከፍ መሳራ አውጥቶ ደሴ ከተማ ውስጥ ተኩስ ከፈቱትና ከጀርባ ልክ ጥላት እንደገባ አስመስሎ ከፍተኛ የሆነ ውጅንብር በከተማ ውስጥ ሲያደርጉ ለሊቱን እንደነበረ ተደርሶበታል። መንግስት አፋጣኝ እርምጃ እንዲወስድ ከብየ አቅጣጫው ሐሳብ አስተያየታቸውን በመስጠት ላይ ይገኛሉ። በአዲስ አበባ ከተማ ውስጥም እንዲህ አይነት ነገር ሊከሰት ስለሚችል፣ በሌሎች ክልሎች ከተሞች ላይ እንዲህ አይነት ድርጊት ሊፈጸም ስለሚችል የክልሉ መንግስትና የፌደራል መንግስት አፋጣኝ እርምጃ እንዲወስድ ጥሪያችንን እናቀርባለን። በተለይ ደሴ ከተማ ውስጥ ያሉት በአፋጣኝ በፍጥነት ወጥቶ ወደ ካምፕ እንዲገቡና ጥበቃ እንዲደረግባቸው ጦርነቱ እስከሚጠናቀቅ መንግስት ይህን ስራ ካልሰራ በስተቀር ሰራዊታችን ከጀርባ እየተወጋና ከጀርባ እየሞተ እንደሆነ ሁሉም ሐሳብ አስተያየቱን በመስጠት ላይ ይገኛል ማለት ነው። 30,000 የሚደርሱ ደሴ ከተማ ውስጥ ያሉት እያንዳንዳቸው መሳራ ይዞ ወጥቶ ከተማውን ሰራዊት እንደገባ ጦር እንደገባ አስመስሎ በቶክስ ያናውጣት ነው ያደረው። ይሄም የሆነበት ዋናው ምክንያት ምንድነው? የትግራይ ተወላጆች በመገናኛ እየተገናኙ ከነሱ ጋር ደርሰናል ውጡ እየተባሉ እየተነጋገሩ የሰሩት ሴራ መሆኑ ተደርሶበታል። በአሁን ሰዓት ኮማንዶና የአማራ ክልል ልዩ ኃይል ከተማውን ተቆጣጥረው ይገኛሉ። ያለ ማንም ፍቃድ ምንም አይነት ህወሓት ኃይሎች ስልታዊ እንኳን የደሴ ከተማን መቆጣጣቸውን ትናንት ቅዳሜ ካስታወቁ በኋላ የመንግስት ኃይሎች በከተማዋ ዛሬ እሁድ አዲስ ውጊያ መፈታቸው ተሰማ። የኢትዮጵያ መከላከያ ሰራዊት መቀሌ ከተማ አቅራቢያ በሚገኝ የህወሓት ኃይሎች ማሰልጠኛ ጣቢያ ላይ ያነጣጠረ የአየር ጥቃት ማድረሱን ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር አስታውቋል። በሱዳን የዲሞክራሲ ተሟጋች ቡድኖች ትናንት ጠርተውት በነበረው የህዝባዊ ተቃውሞ ሰልፍ ላይ ፖሊስ በከፈተው ተኩስ በደርዘን የሚቆጠሩ ሰዎች ሳይገደሉ እንዳልቀሩ የህክምና ምንጮች ገለጹ። ፖሊስ በከፈተው ተኩስ ከሞቱት በተጨማሪ ከ100 በላይ ሰዎች ቆስለው ወደ ህክምና ተወስደዋል። በምጣኔ ሀብት የበለጸጉት የቡድን 20 አባል አገራት መሪዎች በውጭ ሀገራት በድንጋይ ከሰል ኃይል ለማመንጨት የሚያደርጉት የገንዘብ ድጋፍ እንዲያበቃ ከስምምነት ደረሱ። አባል ሀገራቱ ጣሊያን ሮም ውስጥ ለሁለት ቀናት ሲያካሂዱ የነበረውን ስብሰባቸውን ዛሬ ሲያጠናቀቁ ባወጡት መግለጫ በጎርጎርሳውያኑ የክፍለ ዘመኑ ኩሌታ አሊያም በተቀራረበ ጊዜ የካርቦን ልቀትን በምድር ላይ የተጣጣመ እንዲሆን የተያዘውን መርሃ ግብር ለማሳካት እንደሚጥሩ አስታውቀዋል። ዜናውን በዝርዝር የህወሓት ኃይሎች ስልታዊቷን የደሴ ከተማን መቆጣጠራቸውን ትናንት ቅዳሜ ካስታወቁ በኋላ የመንግስት ኃይሎች በከተማዋ ዛሬ አዲስ ውጊያ መክፈታቸው ተሰማ። በከተማዋ ውስጥ ብርቱ ውጊያ እየተደረገ መሆኑን ከነዋሪዎች ማረጋገጡን የፈረንሳይ ዜና ምንጭ ዘግቧል። የኢትዮጵያ መንግስት የኮሙኒኬሽን አገልግሎት በወሎ በተለይም በደሴና አካባቢዋ አሁንም ውጊያ እንደቀጠለ በዛሬው ዕለት ባወጣው መግለጫ አረጋግጧል። ውጊያውን ተከትሎ ነዋሪዎች ከቤት እንዳይወጡ ወደ ከተማ የተመለሱ የመንግስት ወታደሮች ማዘዛቸውን የዜና ምንጩ ያነጋገራቸው የደሴ ከተማ ነዋሪዎች ገልጸዋል።
ደስታ የተባሉ የከተማዋ ነዋሪ ወታደሮች በጎዳናዎች ላይ ሲዋጉ መመልከታቸውን ተናግረዋል። የምስራች የተባሉ ሌላዋ ነዋሪም በከተማዋ ውስጥ የተኩስ ድምጽ እንደሚሰማና በስጋት ውስጥ መሆናቸውን ተናግረዋል። በውጊያ ግንባሩ አሸባሪ የተባለውን ቡድን ለመደምሰስ ፍልሚያ እየተደረገ መሆኑን የመንግስት ኮሙኒኬሽን ጉዳዮች ሚኒስቴር ዛሬ ባወጣው መግለጫ አስታውቋል። በደሴ የዛሬውን የከተማ ውስጥ ውጊያ በተመለከተ ከህወሓት ወገን የተባለ ነገር የለም። የደሴ ከተማን ጨምሮ በአካባቢው የግንኙነት መስመሮች በመቋረጣቸው ከመንግስትም ሆነ ከህወሓት ኃይሎች የውጊያውን ሁኔታ አስመልክቶ የሚወጡ መረጃዎችን ለማረጋገጥ አዳጋች አድርጎታል። የደሴ ከተማ ከመዲናው አዲስ አበባ በ400 ገደማ ኪሎ ሜትሮች ርቃ ትገኛለች። የኢትዮጵያ መከላከያ ሰራዊት መቀሌ ከተማ አቅራቢያ በሚገኝ የህወሓት ኃይሎች ማሰልጠኛ ጣቢያ ላይ ያነጣጠረ የአየር ጥቃት ማድረሱን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር አስታወቀ። የዛሬው የአየር ጥቃት አጉላ በተሰኘ ወታደራዊ ማሰልጠኛ ሰፈር ላይ መፈጸሙን ሚኒስቴሩ በትዊተር ጽፏል። ተቋሙ በርካታ የቡድኑ አባላት ለሽብር ተልእኮ ተመልምሎ የሚሰለጥኑበት ነው ብሏል። በዛሬው ጥቃት ስለደረሰ ጉዳት የተባለ ነገር የለም። ተፈጸመ ስለተባለው የአየር ጥቃት ከህወሓት በኩል ማረጋገጫም ሆነ ማስተባበያ አልተሰጠበትም። የኢትዮጵያ የመከላከያ ሰራዊት በትግራይ ክልል የመቀሌ ከተማን ጨምሮ የተመረጡ ባላቸው ኢላማዎች ላይ ጥቃት ማድረስ ከጀመረ 2 ሳምንታት አስቆጥሯል። በሱዳን የዲሞክራሲ ተሟጋች ቡድኖች ትናንት ጠርተውት በነበረው የህዝባዊ ተቃውሞ ሰልፍ ላይ ፖሊስ በከፈተው ተኩስ በደርዘን የሚቆጠሩ ሰዎች ሳይገደሉ እንዳልቀሩ የህክምና ምንጮች ገለጹ። ፖሊስ በከፈተው ተኩስ ከሞቱት በተጨማሪ ከ100 በላይ ሰዎች ቆስለው ወደ ህክምና ተወስደዋል። በመላው ሀገሪቱ በ10 ሺዎች የሚቆጠሩ ሰዎች ከተሳተፉበት ደም አፋሳሹ የትናንቱ የተቃውሞ ሰልፍ በኋላ ተቃዋሚዎቹ ዛሬ ካርቱም ውስጥ አንድ ቦታ መሰባሰባቸው ነው የተነገረው። የወታደራዊ መፈንቅለ መንግስት ህዝባዊ እምቢተኝነቱም 7ኛ ቀኑን ይዟል። ጀነራል አብዱል ፈታ አልቡርሃን የመሩት ወታደራዊ መፈንቅለ መንግስት ከህዝቡ ከገጠመው ተቃውሞ በተጨማሪ ዓለም አቀፍ ውግዘት አስከትሎበታል። ለውጡን ተከትሎ ዓለም አቀፉ ህብረተሰብ ለሱዳን የገባውን የእርዳታ ቃል እንዲቋረጥም ምክንያት ሆኗል። ሀያላን መንግስታት ወታደራዊ ኃይል በሲቪሎች ላይ እየወሰደ ያለውን የኃይል እርምጃ በፍጥነት እንዲያቆምም ጥሪ አድርገዋል። በተያያዘ አንድ የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን በሱዳን ሽምግልና መቀመጥ በሚቻልባቸው ጉዳዮች ላይ ከስልጣን ከተወገዱት ጠቅላይ ሚኒስትር አብደላ ሐምዶክ ጋር መወያየታቸውን ሮይተርስ የዜና ወኪል ዘግቧል። የሽምግልና አማራጮችን ለሱዳን መጻኢ ጊዜ በሚበጅ ጉዳይ ላይ ተወያይተናል ሲሉ በሱዳን የተባበሩት መንግስታት ድርጅት ልዩ ተወካይ አስታውቀዋል። ሌሎች ሱዳናውያን ባለድርሻዎችን በቀጣይነት እንደሚያነጋግሩም ገልጸዋል። ዓለም አቀፉ ማህበረሰብ ሱዳን ውስጥ ወታደራዊ ኃይሉን ከሲቪል አስተዳደሩ ለማስታረቅ ከትናንቱ ህዝባዊ ተቃውሞ አስቀድሞ ጥረቶች ጀምሮ የነበረ ቢሆንም ውጤት እንዳልታየበት ነው የተነገረው። ጠቅላይ ሚኒስትር አብደላ ሐምዶክ በቁጥጥር ስር የዋሉ ባለስልጣናትና ፖለቲከኞች በአፋጣኝ ተፈተው ወደ ቀድሞ የስልጣን መጋራት መመለስ እንደሚሹ ለእርሳቸው ቅርበት ካላቸው ምንጮች ተሰምቷል። የሉዓላዊ ምክር ቤቱ ፕሬዚዳንት ሌፍትናንት ጀነራል አብዱል ፈታ አልቡራን ሰሞኑን ሱዳንን በተለያዩ ሀገራትና ዓለም አቀፍ ድርጅቶች የሚወክሉ አምባሳደሮችን ከኃላፊነት አንስተዋል። በቡርኪና ፋሶ ታጣቂዎች ባደረሱት ድንገተኛ ጥቃት 5 የፖሊስ መኮንኖች ተገደሉ። በሰሜናዊ ቡርኪና ፋሶ ዛሬ ማለዳ ማንነታቸው ያልታወቁ የተባሉ ታጣቂዎች ባደረሱት ጥቃት ከተገደሉት የፖሊስ መኮንኖች በተጨማሪ 15 የታጣቂ ቡድኑ አባላት መገደላቸውን ሮይተርስ የዜና ወኪል ዘግቧል። ጥቃቱ በተፈጸመባትና ለማሊ አዋሳኝ በሆነችው ሶሮ ግዛት ከአልቃይዳና አይኤስአይኤስ የሽብር ቡድኖች ጋር ግንኙነት እንዳላቸው የሚነገርላቸው እስላማዊ የሽብር ቡድኖች ተደጋጋሚ ጥቃቶችን ሲያደርሱ መቆየታቸውን የሀገሪቱ የደህንነት ሚኒስቴር ባወጣው መግለጫ አስታውቋል። በቡርኪና ፋሶ በሚደረገው ተደጋጋሚ ጥቃት ሽሽት ከ1.2 ሚሊዮን በላይ ሰዎች መኖሪያ መንደራቸውን ጥለው ተሰደዋል። በአፍሪካ የሳህል አካባቢዎች በተለይም በቡርኪና ፋሶ፣ ማሊና ኒጀር እስላማዊ የሽብር ቡድኖች ሲያደርሷቸው በነበሩ የተለያዩ ጥቃቶች በሺዎች የሚቆጠሩ ሰዎች ተገድለው በሚሊዮን የሚቆጠሩቱ ደግሞ ከቤት ንብረታቸው ተፈናቅለዋል። ይህ ዶች ቬለ ነው። የየመን ማዕከላዊ መንግስትን የሚደግፈው ሳዑዲ አረቢያ መራሹ ጥምር ጦር በስልታዊቷ የማሪብ ከተማ አቅራቢያ በፈጸመው የአየር ጥቃት 218 የሁቲ አማጽያንን መግደሉን አስታወቀ። ጥምር ጦሩ ከማሪብ ከተማ በስተደቡብ 50 ኪሎ ሜትር ርቀት ላይ በምትገኘው አልጃውባ ከተማ ባለፉት 3 ቀናት በተፈጸመ የአየር ጥቃት 24 ወታደራዊ ተሽከርካሪዎች መውደማቸውን የፈረንሳይ ዜና ምንጭ ዘግቧል።
ጥቃቱን በተመለከተ ካማጽያን ወገን የተባለ ነገር የለም። ከገለልተኛ ወገን ማረጋጋት እንዳልቻለም የዜና ምንጩ ተክሷል። በተያያዘ የየመን ማከላዊ መንግስት መዲና በመሆን በመታገለግለው የኤደን ከተማ ትናንት ቅዳሜ በመኪና ላይ የተጠመደ ቦምብ ፈንድቶ ህፃናትን ጨምሮ 12 ሲቪሎችን ገድሏል። ጥቃቱ በኤደን አውሮፕላን ማረፊያ አቅራቢያ መፈጸሙን የገለጹት ባለስልጣናት ከሞቱት በተጨማሪ ብርቱ ጉዳት የደረሰባቸው ሰዎች መኖራቸውን አስታውቀዋል። ነገር ግን ምን ያህል ሰዎች እንደቆሰሉ ባለስልጣናቱ ያሉት ነገር የለም። የቦምብ ጥቃቱ 6 ሰዎች ከተገደሉበትና የኤደን ከተማ አስተዳዳሪን ኢላማ አድርጎ ከነበረው ጥቃት ከተፈጸመ ከ3 ሳምንታት በኋላ ነው። በወቅቱ የከተማው አስተዳዳሪ ከተቃጣባቸው የቦምብ ጥቃቱ ማምለጣቸው ተገልጿል። የየመን ማከላዊ መንግስት ከመዲናዋ ሰነአ በአማጽያኑ ተገፍቶ ኤደን ከተማ የገባው በጎርጎርሳውያኑ 2014 ነበር። በምጣኔ ሀብት የበለጸጉት የቡድን 20 ባለ ሀገራት መሪዎች በውጭ ሀገራት በድንጋይ ከሰል ኃይል ለማመንጨት የሚያደርጉትን የገንዘብ ድጋፍ እንዲያበቃ ከስምምነት ደረሱ።